ከትግራይ ሰራዊት ወታደራዊ ኮማንድ የተሰጠ መግለጫ። ከቅርብ ጊዜ ወዲህ ወራሪውና ፋሽስታዊው የኢሳያስ ስርዓት ወያነ የኤርትራ መሬትና ባህር ለመውረር ወስኗል፣ ተጋሩ የበቀል ጥቃት ይጀምራሉ እያለ ትላንት ጌም ኦቨር ባለች ምላሱ አሁን ላይ ጠፋሁ እያለ የኤርትራ ህዝብንና ዓለም አቀፉ ማህበረሰብን እያደነቆረ ሰንብቷል። ይሁን እንጂ በአንድ በኩል እየመጡብኝ ነው እያለ በሌላ በኩል ደግሞ ጠባጫሪ ባህሪው በተደጋጋሚ ሲታይ ቆይቷል። የዚህ ተቀጥያ የሆነ በቀን 16/9 ወር 2014 ዓመተ ምህረት በአዲ አውዓላ አካባቢ በሕረትና አደም ሐረ መሃል የሚገኘው ልዩ ስሙ ገዛ ጊሌ የሚባል ቦታ አጥቅቶ ለመያዝ የ57ኛ ክፍለ ጦር 2 ብርጌዶች፣ የ21ኛ ክፍለ ጦር 1 ሬጅመንት ኃይል በማሰለፍ በሰራዊታችን ላይ ጥቃት ሰንዝሯል። ይህ በትዕቢት ተወጥሮ ተጨማሪ የትግራይ መሬት በኃይል ለመያዝ የመጣ ጠላት ጀግናው ሰራዊታችን ባደረገው መከላከልና በፈጸመው የጸረ ማጥቃት እርምጃ ተመትቶ የሰው ኃይሉና ንብረቱ ጥሎ ወደ ቆፈረው የምሽግ ጉድጓድ ተመልሶ ገብቷል። በዚህ ውጊያ የአንድ ብርጌድ አዛዥ፣ 3 የሬጅመንት አዛዦች የሚገኙባቸው 120 ሲሞቱ 195 ቆስለው 4 ደግሞ ተማርከዋል። 1 ድሽቃ፣ 5 የመገናኛ ሬዲዮን ጨምሮ በርከት ያለ የጦር መሳሪያ ትጥቅና ተተኳሽም ተማርኳል። ይህ አራዊት ስርዓት ከደረሰበት ምት በኋላ በግንቦት 20ና 21 2014 ዓ.ም ለሁለት ቀናት የቆየ የከባድ ብረት ድብደባ በሸራሮ ከተማ ላይ ፈጽሟል። ዓለም አቀፍ ለጋሽ ድርጅቶች በአካል በነበሩበት በእነዚህ ፋሽስታውያን ቤት ንብረቱ ጥሎ ከምዕራብ ትግራይ ተሰዶ በትምህርት ቤቶችና ጥላ ስር ተጠሎ በሚገኘው ህዝባችንና በሸራሮ ከተማ ነዋሪ ላይ ድብደባ በመፈጸም በንጹሃን ወገኖች ላይ ጉዳት አድርሷል። ይህ ካለ ግጭትና ደም መፋሰስ መኖር የማይችል የዚህ ቀጠና የጥፋትና አለመረጋጋት ምንጭ የሆነው ኃይል ዓለም አቀፉ ማህበረሰብ በቃ የሚልበት ጊዜ የረፈደ እንኳን ቢሆንም ግን አልመሸም። አሁንም በኃይል በወረራ ከያዛቸው የትግራይ መሬቶች ሳይውል ሳያድር እንዲወጣና በየቀኑ የሚፈጽመው ግፍ በቃ ሊባል ይገባል። ይህ ካልሆነ የትግራይ ህዝብ፣ መንግስትና ሰራዊት የህዝባችን ስቃይ እንዲጨምርና ቀን እንዲራዘም የማንፈቅድ መሆናችን ሁሉም ሊያውቅ ይገባል። ህልውናችንና ደህንነታችን በክንዳችን ትግራይ ትስዕር። የትግራይ ሰራዊት ወታደራዊ ኮማንድ ግንቦት 22 2014 ዓ.ም መቀለ።